ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ኑ ምሳ እንስራ። የኔ ምሳ ዛሬ እነዚህ ናቸው። በጣም ጥሩና ፕሮቲን ያለው አትክልቱ ለጤናችን ለብዙ ብዙ ጥቅም ያለው ምግብ ነው የምሰራው። ከዚህ ጋር ሶስት እንቁላል የተቀቀለና የበሰላለ ልቆራርጣችሁ። በጎን ምን እየሰራ መሰሏችሁ? እሱን እስከምከትፍ ጥቅል ጎመን ነው። ውሃውን አፍልቼ ጥቅል ጎመኑን ጨመርኩት። አሁን ላጠለው ነው ማለት ነው። በውን እሺ የተቆራረጠው እንቁላል ይሄ ነው። ቀይ ሽንኩርት አለ በዛብኝ። ከከተፍኩት በኋላ ብዙ ነው መፈለግ የፈለግኩት የነበር ቀይ ሽንኩርት፣ ነጭ ሽንኩርት ነው። ይሄም ወፈር ወፈር ከአትክልቶቹ ጋር እኩል እንዲሆን ነው የፈለግኩኝ። እንዲሁ ይሄም በዛ ካሮቱ ማለት ነው። ቃሪያ አንድ ቃሪያ ነው። በጣም አልበዛም። ይሄ አሪፍ ነው። ሌላው እንትን ቺሊ ፓውደር አደርግበታለሁ። ፓፕሪካ በጣም ወድ ነበር፣ እንዳጋጣሚ የለኝም ፓፕሪካ። ትልቁ ነገር የምሰራበት ዛሬ ይሄ ተልባ፣ የተልባ ዱቄት ነው። በአትክልት በተለያየ አትክልት አድርገሽ ስሪ እናሳይን ስላለች እህቴ ለእሷ ነው። እና ተልባው ይሄውላችሁ፣ ግማሽ የሾርባ ግማሽ የመስፈሪያ መስፈሪያ ምንድን ነው የሚባለው ካፕ ነው፣ የመስፈሪያ ካፕ ግማሽ ነው የተጠቀምኩኝ። አሁን ይህን እቀላቅለዋለሁ። በጣም ትወዱታላችሁ። ጨው፣ ዘይት ምንም ነገር አያስፈልገውም። እንትን ከፈለጋችሁ የሀበሻ በርበሬ ወጥ የምንሰራበትን መጠቀም ትችላላችሁ። ግን እኔ ይሄኛውን ቺሊ ፓውደሩን ስላደረግኩበት ይበቃኛል ዛሬ ማለት ነው። በጣም ነው የምትወዱት። ገና እንትኑን ልጨምር ነው። ይሄ ጥቅል ጎመኑ አለ። ድረሲንግ አያስፈልገውም፣ ምንም ነገር አያስፈልገውም። ጨው ለመጠቀም ለማንፈልግ ሰዎች በጣም ለጤናችን ጠቃሚ ነው። ይሄ አሁን ይሄ ይኸውላችሁ በሞቀ ውሃ ነው። ማሞቅ ብቻ እንጂ አልተቀቀለም። ብትቀቅሉትም ምንም አይደለም፣ ግን ሳይቀቀል እንደዚህ በጣም አሪፍ ይሆናል። አሁን ይህንም ልቀላቅለው። ይኸው እኔ ምራቄን እየዋጥኩ ነው። ሽታው በጣም ልዩ ነው። በተለያየ ምክንያት ግዴታ ዶክተር የከለከለን መሆን የለብንም እንትን ጨው ለመተው ማለት ነው። እና ይሄ በጣም ፐርፌክት ለጤናችን ጥሩ የሆነ ቴስት። ይሄን ይመስላል የዛሬ ምሳችን። በጣም ብዙ ነው እንቁላሉ፣ ሌላ ሌላ አትክልቱ። ሌላው የምትፈልጉትን አትክልት ጨመር ማድረግ ትችላላችሁ። ለእኔ ግን ሁሉም ባላንስ ሆኖ አንድ አይነት ሆኖ ጥሩ እንድናገኝበት ጥቅሞችን ከአትክልቶቹ እኩል አድርጌ ለመጠቀም ሞክሬያለሁኝ ማለት ነው። እና ተጠቀሙበት። ታምዛፕ የሚለውን ንኩት። ሰላም ሁኑ። ሸር እና ኮፒ ሊንክ አድርጎ ወዳችኋለሁ፣ አከብራችኋለሁ። በሰላም እንገናኝ እህቴ። ይኸው እንግዲህ ካየሽው፣ እስኪ ካየሽው ጻፊልኝ። ብዙ ጊዜ እንትኑን ሰብስክራይብ አድርጋችሁም የደወል ምልክቱን ካልነካችሁት ስለማይመጣ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቱን ንኩት። ወደ እናንተ ቀጥታ ልክ አፕሎድ ሳደርግ ይመጣል ማለት ነው። እንደዚህ ነገር ብያችሁ አላቅም። ይሄ አረንጓዴው ከላይ ያደረግኩት ስፒንች ነው። ዝም ብዬ ቆራርጬ የታጠበውን ስፒንች አልበሰልም። ባይበስል ምንም አይደለም። ሳይበስል ነው ለኛ ለሰውነታችን ጥቅም የሚሰጠን እና ስፒንች ነው። ለጌጥ ዝም ብዬ አረንጓዴ እንዲመስል ነው የተጠቀምኩበት ማለት ነው። እና እንትን አድርጉት እህቴ፣ ካየሽው የውላንች ነው የሰራሁት። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ታምሳፕ የሚለውን ሸር የሚለውን እዩት፣ ንኩት። ቪዲዮንም እዩልኝ ፕሊዝ። ሰላም ሁኑ ባይ